እንዳልኩት አሁን ያለው ስሜት ይረግባል በተደጋጋሚ እንዳልኩት አሁን ያለው የማባላት እና ሰዓት መልኮስ ጉዳይ ይረግባል አብዛኛውም የሚያባሉን ሰዎች እድሜ ጠገ ፖለቲከኞች ስለሆኑ ባዮሎጂ የራሱ ቻንስ ላለው ብዙዎቹ ይረግፋሉ ኢትዮጵያ ሁሌም እንደሚባለው ዛን በሚዋጅ ሐሳብ እና ብቃት ወደፊት ተከትላለች ወደኋላ የሚመለሳት ነገር አይኖርም የሚል እምነት ነው ያለኝ በነገራችን ላይ የውጊያ ቀስቃሾች ሁልጊዜም አንድ አይነት ሰዎች ናቸው በየትኛውም እድሜ ጠገብ የኢትዮጵያ ፖለቲካ ፓርቲዎች ውስጥ በኦሮሚያም በአማራም በትግራይ እድሜ ጠገብ የሚባሉ ፓርቲዎች በደንብ የኢትዮጵያ ህዝብ ያየ እንደሆነ መፍትሄ የሚመጣው በትጥቅ በትግል በውጊያ ብለው የወሰኑ ሰዎች ዛሬም አሉ አልሞቱም እነሱ ወጣት ማስገደል እንጂ መሞት አያውቁበትም የዛሬ 40 ዓመትም የዛሬ 30 ዓመትም አሁንም እነሱ ናቸው ፓርቲ ቸርማን እነሱ ናቸው ፓርቲ አስተባባሪ እነሱ ናቸው የኢትዮጵያ ህዝብ መንቃት አለበት በውጊያ ነው ችግር የሚፈታው ብሎ የሚወስን አመራር ሞቶ ማሳየት እንጂ የደሃ ልጅ ያስገደለ እሱ መቀጠል ተገቢ አይደለም በየጊዜው ግጭት እየከሰከሱ በዚያ ውስጥ መኖር የሚፈልጉ ሰዎች አሉ በሁሉም ጫፍ ወጣቱ መንቃት አለበት በግጭት ነው በክላሽ ነው ችግር የሚፈታው ብሎ የሚያስቡ ሰዎች የዘመኑ ጭንቅላት የላቸውም እና ጥረታ አውጡ ማለት አለበት እነሱ ያደመጠው ለግጭት መግባት ትክክል አይደለም ሁለተኛው አሁን አምናቻምና የዛሬ 10 ዓመት የነበረው ውጊያ ይሰራሉ ያላችሁ ነው አይሰራም ቢያንስ ተዋጊዎች ሞባይል ስልክ የላችሁ አይዋጉላችሁ ማይምሰላችሁ ፌስቡክ ሳይም ይዋጋ ሰው የለም ተቀይሯል ነገር ብዙ ነገር ሲዘጋ ውጊያው አብሮ ይዘጋል ማለት ነው እንደዚህ በድሮ ሜንታሊቲ ማሰብ አይመችም አሁን ችግሩ ተፈታ ይላል የአማራና የትግራይ ህዝብ ልክ የኢትዮጵያና የኤርትራ ህዝብ ተሰዳድቦ ተዋቅቶ ተጋሎ መጨረሻ እንዳፈር ነው ሁላችንም ከመሆን በስተቀር አማራና ትግራይ ለዘላለም መለየት አይቻልም በስሜት ሊጋጩ ይችላል በስሜት ሊሰዳደቡ ይችላሉ ለዘላለም ግን መለየት አይቻልም በብዙ ምክንያት ለዚህ አሁን ያለው አመራሮች መገንዘብ ያለባቸው ከሆነ ጊዜ በኋላ በታሪክ አይን ሲፈረጅ በርሶ ጊዜ ህዝብ ከህዝብ ተጋጭቶ ይሄን ያክል ሞተ መባሉ አይቀርም ኃላፊነት ላይ ያሉ ሰዎች ከጎን ሆነው አይዞ የሚሉ ሰዎችን ደጋግሞ ማሰብ አለባቸው ከመስማታቸው በፊት ከጎን ሆኖ በለውና አይዞ ኃላፊነት ከወሰደው ሰው ጋር እኩል አይደለም በጓድ መንግስቱ የአመራር ዘመን በጣም ብዙ አይዞ የኛ ጀግና ባዮች ነበሩ አሁን ተወቃሹ ግን ጓድ መንግስቱ ናቸው በኋላ በታሪክ መነጽር ሲታይ አደጋ ስለሚያስከትል በእነዚህ መካከል የተፈጠረ ያለውን ግጭት ከባለፈው ተምሮ ማስተዋል ያስፈልጋል ክልሎች መዘጋጀት ያለባቸው የክልላቸውን ደህንነት ለማስጠበቅ ነው እንጂ ከሌላ ክልል ራስ ለመከላከል መዘጋጀት የለባቸውም ቢፈልጉም አይችሉም ወደማያበራ ጦርነት ይገባሉ እንጂ አንድ ክልል ከአንድ ክልል ጋር እየተዋጋ ኮንቲኒየስሊ አሸናፊ መሆን አይችልም ዝግጅት የሚያስፈልገው በክልላቸው ውስጥ ችግር እንዳይፈጠር ሰላማቸውን ለማረጋገጥ ነው አንዱ ደግሞ ለአንዱ መከታ መሆን አለበት ያን ካደረግን ልማት ያን ካደረግን መሻገር ይመጣል ሌላ ከመንገድ መዝጋት ጋር ተያይዞ ተነሳው መንገድ መዝጋት የኋላ ቀር ፖለቲካ ውጤት ነው ከአማራ ወደ ኦሮሚያ የሚሆን ከአማራ ወደ ትግራይ የሚሆን ከአፋር ወደ አዲስ አበባ የሚሆን መንገድ መዝጋት የሚባል ባህል ጥሩ ባህል አይደለም ሞኖፖሊ ቫይለንስ ህዝቡ ለመንግስት ሰጥቷል እንደዚህ አይነት ጉዳይ ሲያጋጥም ኢንተርቪው ማድረግ ያለበት መንግስት ነው መንገድ በመዝጋት ይቅርና ድንበር በመዝጋት እድገት አያረጋግጥም በሚባልበት ዘመን መንገድ መዝጋት የብሽሽቅ ፖለቲካ ውጤትና አላስፈላጊ ነው መንገድ ብቻ አይደለም ባይዘው አዳራሽ ውስጥ ሰው ተሰብስቦ መንግስት ለመቃወም ወይም ጠቅላይ ሚኒስትሩን ለመሳደብ በሚሰበሰብበት ወቅት አዳራሽ ገብቶ መረበሽም ትክክል አይደለም ሰው በሰላማዊ መንገድ እንዲሰለፍ ሰው በሰላማዊ መንገድ በአዳራሽ ሐሳቡን እንዲገልጽ ካላለማመድን በስተቀር ወደ አመጽ መግባቱ አይቀርም እንደዚህ አይነት ያልተገባ ተግባር ያኛውንም በክዝበት ለማስተካከል ሙከራ እንደተደረገ ሁሉ ወደፊትም ጥንቃቄ ማድረግ ያስፈልጋል ለያዋጣ ነገር ዘግተን ላንዘጋው ነገር ማለት ነው የሚዘልቅ ቢሆን ባልከፋ ነበር
ዘክተን መስጋት ለማንጭተው ነገር ምናልባት 1000 ሰው ለመከላከል 1 ሚሊዮን ሰው ማስቆጣት ኪሳራ ነው ከፖለቲካ አንጻር ነው ያማራና ያውሮሞን ህዝብ ለይቶ ማቆም በማይቻልበት ያማራና ትግራይ ህዝብ ለይቶ ማቆም በማይቻልበት ሁኔታ መንገድ መስጋት ኋላ ቀር ፖለቲካ ነው ከዚህ አይነት ሁኔታ እየወጣን ካልሄድን እንደ ሀገር ጉዳት የሚያመጣ ስለሆነ ታሳቢ ማድረግና ማረም ያስፈልጋል ባለፈውም ማስተካከያ ምርጫ እየተወሰደ ነው ወደፊትም በዚህ አግባብ ማስተካከያ ቢደረግ ጥሩ ነው ለከማንትም ለአማራም የሚበጀው ለሶስት ቀበሌ ብዙዎች መግደል ሳይሆን አንድ ሰው መግደልም ጥፋት ስለሆነ ቆም ብሎ መወያየት ሁለተኛ በእነዚህ ግጭት ውስጥ እሳት እያቀጣጠሉ እየሞቁ መኖር የሚቻል ይመስላቸው ኃይሎችም ካሉ ስተት ነው ህዝብና ህዝብ ሲጋጭ ለጊዜው ይመስላል እንጂ ውሎ አድሮ ወደዛ መሸጋገር አይቀርም ትራንስፎርም ሆኖ አይቀርም ነገር ግን ኃላፊነት ላለመውሰድ ደግሞ ግጭት በተፈጠረ ቁጥር እኛ አይደለም ሌላ ኃይል ነው የሚያጋጨን ካልንም አንፈታውም ችግሩ የቅማንት ማንነት ጋር ተያይዞ ለሚነሱ ግጭቶች በአማራ ክልል በሁለት መንገድ ማየት ጥሩ ነው ልክ ቅድም እንዳነሳሁት ያው የቅማንት ህዝብና የአማራ ህዝብ በድንበር መለየት የማይቻል አንዳንድ ቦታ በቤተሰብ መለየት የማይቻል በባልና ሚስት መለየት የማይቻል በወንድምና እህት መለየት የማይቻል በእጅጉ ለሺ አመታት ተቀራቅሮ የኖረ ህዝብ ነው ባለፉት አመታት ጥያቄዎች ነበሩ የአማራ ክልል ምክር ቤት ከተነሱ ጥያቄዎች ምናልባት 99%ን መልሶ ያልተመለሱ ሶስት ቀበሌ ነው ጎንደር ላይ በአካል ሄጄ አነጋግሬያቸዋለሁ እዚህም ቢሮዬ ከቅማንትም ከአማራም የተወጣጡ የአገር ሽማግሌዎች አነጋግሬያለሁ ከአማራ ህዝብ ከአማራ ክልል መንግስት በላይ ለቅማንት የሚቀርብ አንድም ህዝብ የለም በደምም በባህልም በቋንቋም በአውሮነትም የአማራ ህዝብ እና መንግስት ኢንፍሉዌንስ የማያደርገው የቅማንት ማህበረሰብ ሌላ ኢንፍሉዌንስ ያደርገዋል እያል ከምናስብ ምን ባንሰራም ብለን ራሳችንን መጠየቅ አስፈላጊ ይሆናል ለኛ ቅርብ የሆነውን ኃይል ሰላም በነጻ አይገኝም ዋጋ ያስከፍላል መሄድ ይጠይቃል መለመን ይጠይቃል ማባበል ይጠይቃል ያን ዋጋ አስከፍለ መመለስ ያስፈልጋል በእነዚህ ህዝቦች መካከል በሚፈጠሩ ግጭቶች ሰዎች ይሞታሉ እንጂ ሰዎች ይጎዳሉ እንጂ አማራና ቅማንት ለዘላለም አይለያይም ስለዚህ በእንደዚህ ዘላቂ ድል በማያመጣ ጉዳይ ላይ የሚሳተፉ ሰዎች ኮንሺየስሊ ከዚህ ጉዳይ ራሳቸውን ቢጠብቁ ይሻላል ብዬ በግል እመክራለሁ ፌደራል መንግስት ግን በአማራና ቅማንት ብቻ ሳይሆን በሶማሌና በኢሳና በአፋር መካከል ሶስት ቀበሌ ናቸው እዛ የሚያጋጩት በእነዚህ ምክንያት የሰው ህይወት ያልፋል ከሁለቱ ክልል አመራሮች ጋር ስንወያይ የጸጥታ ተቋማትን ጨምሮ ሁለቱም ክልል አመራሮች ይሄ ኃይል ከኛ የመጣ ኃይል አይደለም ይላል አሁን መንግስት እዛ ያለውን ፖሊስ እዛ ያለውን መከላከያ እዛ ያለውን ኃይል በሙሉ ከዚያ ቀጠና አውጥቶ ልዩ ኃይል አስገብቷል ስፔሻል ፎርስ አስገብቷል በጥቂት ሳምንታት ውስጥ እና ያለው ውጤቱ ግን ሁሉም ሰው ከውጭ እየመጡ ነው የሚያጠቁን እያለ የሚያስበው ነገር ኃላፊነት ላለመውሰድ የሚያስቸግር እንዳይሆን እያንዳንዱ ሰው በየለቱ በሱ የስልጣን ቁጥጥር ውስጥ ያሉትን ኃይሎች ማወቅ አስፈላጊ ነው ቅማንትም በዚሁ አግባብ የፌደራል መንግስት የክልሉ መንግስት ጥያቄ ስላቀረበ ኢንተርቪን አድርጎ ገብቶ እየሰራ ነው ውጤቱን አብረን እናያለን ወንጀለኞች ለህግ ይቀርባሉ ሰው እንዲሞት እንዲገደል ያደረጉ ለህግ ይቀርባሉ በዚህ አግባብ መፍትሄ ያገኘ ይሄዳል እዛ ሆነው ጉዳዩን የሚያባብሱ ኃይሎች ግን በእርግጠኝነት ዘላቂ ማሸነፍ ዘላቂ ድል እንደማያረጋግጡ አውቀው ከዚህ እኩይ ተግባር ቢቆጠቡ ጥሩ ነው የሚል ሀሳብ ነው ያለኝ ባለው የፖለቲካ ትኩሳት ድህነትን ሳናሸንፍ ህዝቡ ውሃ ጠማኝ እያለ ሃይስኩል 50% የለም ኢትዮጵያ ውስጥ ኤሌመንታሪ ጥሩ ነው ዩኒቨርሲቲ ምንም አይልም ሃይስኩል ከፍተኛ ችግር ነው ያለው ሃይስኩል ሳይኖረን ክላሽ ብዙ አይጠቅመንም እና ይህ ነገር እየተስተካከለ ይሄዳል ህዝቡም ከስሜት ወጥቶ እየነቃ እያረመው ይሄዳል የሚል እምነት
نعلم بزي عقباب الفيدرال منقست مادرق ميقباهم كاكزي على كزي إياه شاشالة نقروج مفتي ياغينيون ديهدو يدرقار